Varmış bir yokmuş ender zaman içinde. Aşkın gözü kör olmuş oğlan kızı sevmiş. Yıllar geçmiş bir gün gelmiş. Senden de benden de yaramaz küçük o kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, Urfalı küçük o. Ailenin göz bebeği, Urfalı küçük o. Herkesin sevgilisi, Urfalı küçük o. Herkesin sevgilisi Urfalı küçük a. Bir sesler hop yanında Urfalı küçük a. Vay Sinem, ahonum üstün sevgiye tanınıyor alış. Eneğin beter mekanım olmuşu. Mekniyatım nurumun ya idelleçim. Irgıt anyanın ya çeşim. Endevum abrağı tuğun alış. Emmayi. ምንድን ነው ግን ችግርሽ? እባክሽ ድምጽሽን ዝቅ አድርጊ። መመጃን ይሰማሻል። ስሚ፣ ከሶስት ቀን በኋላ የፍቺ ችሎት ቢኖርም እንኳን ምንም አይመስለውም። እና ሁለት ቀን አንታሊያ ውስጥ ሊቆይ ነው። ወይ ደሞ ለስራ ነው እድኩት ይላል። ስሚ፣ አትመኝ ውሸቱን ነው። ሞኝ ባትሆኝ ጥሩ ነው እሺ? ይሄ ሰውዬ ሌላ ታሪክ ውስጥ ነው ልጄ፣ ሌላ ታሪክ ውስጥ ነው። እልሽ ማይ አሊን መጥፎ ሰው ለማስመሰል ሁሌ እንደሞከርሽ ነው። እስኪ አሁን እንኳን ታይ። እኔ እሱን መጥፎ አላስመስለው። እሱ የራሱ ባህሪው ነው መጥፎ የሚያስመስለው። እሺ በቃ አውቃለሁ። ግን ሁሌም ምን አይነት ሰው እንደሆነ እንድታስተውይ ማድረግ ፈልጋለሁ። እስኪ አስቢ። እስቲ ደሞ ለመመት ጃን ፍራፍሬ ላቀርብለት። የትም እንዳትሄጂ እዚህ ሁኚ እሺ? ጀምር ልጄ። ኦ ሄሎ ሰላም አቶ ሳሊና? አው ነኝ ማልበል። እኔ ኑር ነኝ። የሲነም እናት አስተዋወስከኝ? እሺ ወይዘሮ ኑር በጣም ይቅርታ ድምጽሽን ስላላወቁት ነው። ይቅርታ አርግልኝ። ይሁን አቶ ሳሊ የሆነ ጉዳይ አለኝ። ይሁን ቶሎ ስራ መጀመር ፈልጋለሁ። በጣም በፍጥነት ገባ? አው መቤት እሺ እሺ። ሌላስ ማደርገው ነገር አለ? እውነት በጣም ደክሞኛል። እኔም እንደዛው እስከ ጧት ድረስ ሰራ ነበር ግን አሁን አብቅቷል። እኔ የምለው ግን አሊ ምን ታስባለ? ቆይ አንዴ ለሲነ መልእክት እየላኩ ነው። ለነገሩ በጀቱ ጥሩ ነው። እንደኔ ይህን ነገር የሚቀበሉት ይመስለኛል። እኔም ይመስለኛል። ወይ ጣጣ የት ነው ያሉት አሁን? ሰላም ወይዘሮ እሺ። ሰላም ሰላም። አቶ ቡላይ እንደና መጣችሁ? ሰላም አቶ አሊ በስተመጨረሻ ምን ነው ናፈኩሽ እንዴ? አዎ በጣም እንጂ። እና ስብሰባው የት ነው የሚሆነው? እላ የስብሰባ ክፍል ይዘናል እንዴ? ገና ሆቴል ውስጥ መግባታቸው ነው። እየተከተልኳቸው ያልካትም ሴት አብራቸው ነች። እርግጠኛ ነህ? አዎ አዎ ያልካትም ሴት ነው የምትመስለው። እሺ ዝም ብለህ ተከታተላት። ማድረግ ያለብህን ታውቃለህ። እሺ በቃ አለቃ። በደንብ አውቀዋለሁ። ስማ ማንንም ከኔ ሊያመልጥ አይችልም። አንታሊያ የተባለ ሀገር ያቺ ሴት አብራቸው እንደምትሄድ ገና ከመጀመሪያው በጣም እርግጠኛ ነበርኩ። ልጄን እኮ ላስረዳት ሞከርኩ ግን ልታምነኝ ፈቃደኛ አልነበረችም። ይሄ ግልጽ ነው። ማንንም ቢሆን እኔን አይሸውደኝም። እሷ ግን ዝም ብላ ታወራለች። ይገርማል። የሆነ ግንኙነት እንዳላቸው ግልጽ ነው። አሁን ምታወሪው ነገር ግን ፍርድ ቤት ምንም አይጠቅምም። እነዚህን ዶክመንቶች ቶሎ ነው የምፈልጋቸው አቶ ሳሊ። ባሁኑ በጭራሽ ልታገስ አልችልም። የመጀመሪያው ችሎት ላይ ልጄ ፍቺውን እንድትፈጽም ነው የምፈልገው። ያ ካልሆነ ግን አንቄ ነው የምገለው። የምለው ገባ?
ቡኒ ነው። አንገቱ ላይ ደሞ የሆነ ምልክት አለው። ልዩ ምልክት አለው። የነገርኩ ያለው እነቴ ነው ልጄ። እኔ አላየሁት። እሺ አክስቴ አመሰግናለሁ። ኡፍ ሁሉም ቦታ ፈልጌዋለሁ ግን ፊንዲክ የለም። እኔም ላገኘው አልቻልኩም። ሰዎችንም ጠይቄ ነበር ግን አላዩትም። ይህ ውሻ የት ሊሄድ ይችላል? ትቶን ሄደ ይሆናል። በቃ እኛንማ ትቶን ሊሄድ አይችልም። ወይም ሰዎች አግተውት ይሆናል። እንደዛም አትበይ። ትንሽ እንፈልገውና ካላገኘነው ለፖሊስ እናመለክታለን። ፊንዲክ ፊንዲክ! አጎቴ ማሞት! ምንድን ነው? ምን ፈለጋችሁ? ውሻ የጠፋ ፊንዲክ። ከመቼ ወዲህ ነው ፊንዲክ የእናንተ ውሻ የሆነው? እሱ እኮ የሰፈሩ ውሻ ነው። እንደዛ ትበል። ፊንዲክን እንወደዋለን። ለመሆኑ እዚህ አካባቢ ተዋል? ኧረ ትወዱታላችሁ? ውሻውን ማግኘት አቃታችሁ? ውይ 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 ውይ! በጣም ያሳዝናል። ፈለግነው ግን ልናገኝ አልቻልም። ምንም አታስቡ። እኔ ለቀበሌ ያሳውቄ ከዛ እነሱ መጥተው ወስደውታል። ምን ምን? እንዴት እንደዛ ታደርጋለህ? ለምንድን ነው እንደዛ ያረከው? የእኛ ውሻ እኮ ነው። የማንስ ቢሆን ምን አገባኝ? አበቦቼን በሙሉ ነው ያወደመብኝ። በደንብ ስሙኝ። ከዚህ በኋላ ቤቴ ፊት ለፊት እንስሳ አልፈልግም። እምቢ ካላችሁ ማን እንደሆንኩ አሳያችኋለሁ። አይ ሥራ አታስፈቱ። የማንም ሕፃን ይጫወትብኝ። ቡና አይጣፍጥም። ምን አይነት ቡና ነው የሚያፈሉት? ኤስማ ግን ጭንቅላታቸው ጤነኛ ነው እንዴ? ሁሌ የምጠጣ ቡና እኮ ነው። ለነገሩ አንተ ጣሜ ታውቃለህ። ኤስማ ዜናውን እይ፣ በጣም ያሳዝናል። ከኢስታንቡል አዲስ ዜና የለም እንዴ? አይ አንተ ደውልላቸው እንጂ ከልጅ ጋር ታርቀ የለን። ታውቂያለሽ እኔ የተከበርኩ ሰው ነኝ እና እንደዛ ማድረግ አልችልም። ራሱ መደወል አለበት። ሜሞ ራሱ በጣም ይገርማል። ኢስታንቡል ሄዱ አያቱን እስከነ ጭራሹ ረሳ። በስልክ ናፍቆት አይወጣ። የልጅን ልጅ ማየት ጠረኑን ማሽተት አለብን። እኔ በበኩሌ አግኝቼ ጉንጩን መሳም ነው የምፈልገው። ኤስማ እውነቴን ነው የምልሽ፣ ኡርፋ ውስጥ መቆየት የምችል አይመስለኝም። ስማ፣ አበቦችን እንዳትነካ ነግሬሃለሁ፣ ካለበለዚያ አንተንም አስወስድሃለሁ። ፊንዲክን መውሰዱ ሳያንስ ጨረሻውንም እየቀለደ ነው። መመጫን ከዚህ በኋላ ፊንዲክን ማየት አንችልም። በቃ አላውቅም። ይህን ሰውዬ ጠላሁት። በሱ ምክንያት ነው ፊንዲክ ልጆች ይቅርታ ላስቸግራችሁ። ቤት እየፈለግን ነበር። ይህንን አድራሻ ታውቁታላችሁ? አዲስ ሰው ሊገባ ፈልጎ ነው? አዎ አዲስ ቤት ልንገባ ነበር፣ ግን እቃችንን ገና አላመጣንም። ስንት ሰዓት ሙሉ እንደዞርን አትጠይቁኝ፣ ግን ቤስቴከር መንገድን እስካሁን ድረስ ማግኘት አልቻልንም። ቤስቴከር መንገድ ያለውን ነው? ይኸውና ቤስቴከር መንገድ ይሄ ነው፣ እዚህ ጋር ነው። አረ እባክህ እውነትህን ነው? አዎ የምትፈልጉት ቤት ይሄ ነው። የቤቱ ባለቤት ደግሞ ቁልፉን ትቶልናል። ሰዎቹ ከመጡ እቃ ማስገባት አግዛቸው ብሎናል። ቤቱ ፊት ለፊት ነው የቆምነው ማለት ነው? ግን ቤቱ ይሄ መሆኑን እርግጠኛ ነኝ። ይህን ልጅ? አዎ እርግጠኛ ነኝ። እና ታዲያ ቁልፉ የት አለ? እዛ አበባ ማስቀመጫው ስር ነው። እርግጠኛ ነህ ግን አንተ ልጅ? እንዴ አጎቴ ምንኝ አልኩ እኮ። በጣም እርግጠኛ ነኝ። እሺ
ነገር ግን ትንሽ አልበዛ? ምንም አያገባኝም ሽሪን አንቺ ምንም አያገባሽም። ይሄ ነገር ለሰው ሁሉ አዲስ ነገር ነው። ግን ደንበኞቻችን አንድ ነው የሚሆኑት። የድሮ ደንበኞቻችንን እንዳያዝን አዲሱ ትውልድ ስለምርቱ በጣም በቀላሉ እንዲያውቅና አደርጋለን። ይሄን ከተቀበሉ ማስተዋቂያውን ቶሎ ማስጀመር ያስችለናል። እንግዲህ ማስተዋቂያዎቹ በአንድ ሳምንት ውስጥ ዝግጁ ይሆናሉ። ፊልሙ ደግሞ በ15 ቀናት ውስጥ ይዘጋጃል። ጥሩ አድርጋችሁ አዘጋጅታችሁታል። ባጭር ጊዜ ውስጥ በጣም ቆንጆና ስኬታማ የሆነ ስራ ነው። ይሄ ለውድ ደንበኞቻችን ይገባቸዋል። እንኳን ደስ አላችሁ። እናመሰግናለን። እናመሰግናለን። መቼም ዛሬ ማታ አራት አብረን ነው የምንበላው አይደል? አዎ። እሺ ደናው ነው። እሺ ቻው። ደናው። እሺ ቻው። ደናው። ቻው። ስራው አልቋል። ለምን በመጀመሪያው በረራ እንመለስ? በጭራሽ አይሆንም። እዚሁ ነው መሆን ያለብን። በጣም ስላስቸገሩን ቢማለት አንችልም። አንድ ምሽት ብቻ አለ። ምን ትሆናለህ? ቆይ ግን ይሄ ሁሉ ነገር ምንድነው? እሺ አታከብጂ። ውድ ደንበኞቻችን ምናምን እያልሽ አታከብጂ። ዊ አሊ ደንበኛውን አግኝተናል። ስለዚህ ምንም ማድረግ አይቻልም። በቃ ጨረስን። ቆይ ከዚህ በላይ ምን ይፈጠራል? እስኪ አትቀልድ። ትልቅ ስራ ነው የሰራነው። ከዚህ በላይ ምን አለ? አለቃው በጣም ደስ የሚለው እስኪ እሱን አስብ። በል ና እንኳን ደስ አለ። እኔም ልቀፍና እንኳን ደስ አለ። ምን እናደርጋለን ወንድሜ? እኔ በጣም ደክሞኛል። ተኛ ነው። አሊ ምን እያልክ ነው? የዚህ ሆቴል ስፓ እኮ በጣም ታዋቂ ነው። ጥቂት ሰዓታት ስላሉን ለምን እዛ ገብተን በደንብ ዘና እንልም? እንደዛ ይሻላል አይደል እንዴ? አዎ አዎ፣ ሰማ አይደል? ደግሞ ሳውና ማለት ከእንቅልፍ የሚሻል ነገር ነው። ስለዚህ ከምትተኛ እዛ ፈታ ብትል ነው የሚሻል። ወንድሜ ና እንሂድ፣ እንሂድ፣ ቀጥል። መህመት ጃኔት ነው ያለው። ማሬ ቶሎና ክፍሌ ውስጥ ለኝ ማዬ። ልጄ ምን ሆነ ነው ዛሬ በጣም ክፍሌ ውስጥ መቀመጥ አብዝተሃል? በልና ምግብህ ደርሷል። መህመት ጃን በል ልጄ ውረድና እጅህን ታጠብ፣ ምግብ ደርሷል። ቆይ እዛ ምን እየሰራህ ነው? መጣሁ። ወይኔ ጉዴ ፈላ። ምንድን ነው? ወይኔ ቤቴ! ይሄ የኔ ቤት ነው? አረ ቤቴ! አረ ሰዎች ቤቴ ተዘረፈ! ወይኔ ጉዴ! ሌቦች! ሌቦች ቤቴ ዘረፉት! ምድረ ሌባ ሁሉ! አረ ሌባ ዘረፉኝ! ፖሊስ! አረ የሰው ያለ ድረሱልኝ ባካችሁ! ፖሊስ! ፖሊስ! የሰው ያለ! ጉዳዩ ተዘግቷል አለቃ። ፎቶዎችን አግኝቻችኋለሁ። ዛሬ ማታ በደንብ ላዘጋጀውና ነገ ልክልሃለሁ። በጣም አሪፍ። ችሎቱ ሐሙስ ነው፣ አንተ ነገ ማታ ነው ፍርድ ቤት እንድትመሰክር ትቀርባለህ። እሺ ጥሩ። እና ወንድም ይሳሊ ወደ ባንክ ሂሳቤ ቶሎ ብለህ ገንዘቤን አስገባልኝ። ብዙ ወጪ ነው ያወጣሁት። ስለ እሱ ምንም ሀሳብ አይግባ። ነገ የተወሰነ ገንዘብ እልክልሃለሁ፣ የቀረውን ስትመለስ። በል ቻው። እኔ በጣም ደክሞኛል፣ ግን ስራውን ጨርሰናል። ነገ በመጀመሪያው በረራ እመለሳለሁ። እሺ ጥሩ። መህመት ጃን በጣም ደህና ነው። ፊቴ ቁጭ ብሎ ራቱን እየበላ ነው። አባዬ ነው ላናግረው ፈልጋለሁ። አባዬ ምን ሆነሃል? ለመሆኑ ምግብህን ጨርሰሃል? ምግብህን ሳትጨርስ ማናገር አትችልም። እሺ ሄሎ። መህመት ልጄ እንዴት ነው? እንዴት ይሆናል ከአንተ ሀሳብና ናፍቆት ውጭ። በጣም ደህና ነው። እሺ አንቺስ? አንቺ እንዴት ነሽ?
ደህና ነኝ። ችሎቱ ስመለስ ነው የሚሆነው? አዎ ነው። ለመሆኑ ወሰነሻል እንዴ? አላውቅም። ጥሩ ነው። ማለቴ መወሰና ለመቻለሽ ጥሩ ነው። ለጊዜው ባትወስኝ ይሻላል። ሲነም ስመለስ አብረን እራት እንብላ። በጣም ብዙ የማጫውትሽ ነገሮች አሉኝ። ለነግርሽ የምፈልጋቸው ግን የማልችላቸው ነገሮች አሉ። መህመትም ይምጣ ወይ እኔና አንቺ ብቻ እንገናኛለን። ያለ ሁለታችንም ጥሩ ይመስለኛል። ይቻላል፣ እንገናኛለን። እስኪ መጀመሪያ ተመለስ። ደህና ደር። እሺ፣ ቻው። በቃ ቻው። ማጊ ለምንድን ነው ፈገግ ያልሽው? አልኩኝ እንዴ? አዎ ፈገግ ብለሻል። መጀመሪያ ምግብን ጨርስ፣ ጥያቄውን በኋላ ይደርሳል። እንደዛ ትይኝ ዋ አርፈ ብላ። ብታይ ቤቱ ባዶ ሆኖ ሲያዩ ጩኸቱን ለቀቀው። ግን ልክ አላደረግንም። እባክሽ ይገባው ነበር። እስኪ አስቢ፣ በሱ ምክንያት ፊንድክ መቼ ማናገኘው። ብቻ ከሰዎቹ ጋር ተነጋግሯል እና ደግሞ እቃውን ይመልሱለታል መሰለኝ። እኛ እንደሆነን የሚያውቅ ይመስልሻል? እኔ እኮ ምንም አላደረግኩም። ሚሞ አንተ ነህ። ቆይ እሱን ልክ ጅሮ እንዴ? መመጫን አሁን ምን ይሰማሃል? የውሻ ጩኸት ይመስለኛል። ፊንዲክ ነው መሰለኝ። ፊንዲክ እዚህ አካባቢ ነው ያለው። ፊንዲክ አጠፋሚያን ይጀግና ያት ነበር። ጀግና የት ነበርክ? በእናት አስደነገጥከን እኮ። እስከ ዛሬ የት ነበር? ቆይ አንዴ፣ ስለዚህ ፊንዲክ አልተወሰደም ማለት ነው? አጎቴ ማሙ ታውቆ ነበር ማለት ነው? አልገባኝም። ምንድን ነው ያደረጋችሁ? አብድሃል እንዴ? እንዴት አደርጋላችሁ? ንገርኝ፣ ይሄ ምን ማለት ነው? እብድ ናችሁ እንዴ? ይቅርታ አድርግልን አለቃ፣ በጣም ይቅርታ። የምትለው ነገር በሙሉ ልክ ነው፣ ግን እኛ ጥፋተኛ አይደለንም። ምን ማለት ነው ጥፋተኛ አይደለንም? ማን ነው ቤት የገብታችሁ እቃይን እንድትወስዱ የፈቀደላችሁ? የሆነ ልጅ ነው፣ 8 ዓመት ገደማ ቢሆነው ነው፣ ጥቁር ጸጉር አለው። እሱ ነው እንዲህ ያለ። መህመት ጃን! እሮጥ! ኑ ወደዚህ፣ ኑ ቁሙ። የት ነው የምትሮጠው? ሸሪፍ ፍጠኝ፣ እንሂድ። ቆይ ብቻ ላግኝ። መህመት ጃን ና ወደዚህ ብያለሁ። ቁም ና ብያለሁ። ሹፌር አቁመው ብያለሁ። ተመስገን ተርፈናል። በጣቢያ እየተላለፈ ባለው ክርክር ላይ የተናገርካቸው ነገሮች ሁሉም ስህተት ናቸው። ሲጀመር አንድ ነገር ማወቅ አለብህ። ሰራዊቱን ሲያዝ የነበረው ኢስመት ፓሻ ሳይሆን ቶሱም ፓሻ ነው። አንተ ቁጭ በል፣ እኔ ከፍታለሁ። የትኛው ቶሱን ስትል? እስከ ዛሬ ድረስ ቶሱንን አታውቀውም? እውነት ይሄ በጣም የሚያሳፍር ነገር። ስልኩን ጆሮዬ ላይ ዘጋው። ውይ እንግዲህ ለምን እንደሆነ ገምት። ወይ ጉድ! አሁንስ እነዚህ ያልተማሩ ሰዎች በጣም ስልችት እያሉኝ ነው። እዚህ ጋር ፈርሚልኝ። መልካም ቀን። እሺ እሺ፣ አመሰግናለሁ። ማን የመጣው? ቆይ ልጅ ውድ ልጅ እንዴት ነሽ? ውዴ ደህና ነኝ እማዬ፣ እንዴት ነሽ? ልጄ እስኪ ዛሬ ከሆስፒታል ስራ ጨርሼ ስትወጪ እኔ ጋር ነይ። እናም ስትመጪ ሻይ ቡና እንላለን። እሺ እሺ፣ ይቻላል። አሁን ለወጣ ነው፣ መህመትን ከትምህርት ቤት ላመጣው ነው፣ ከዛ እመጣለሁ። እሺ፣ በጣም ጥሩ ጥሩ፣ እጠብቅሻለሁ። እሺ እኔ ልጅ። ያወራዳ ሰውዬ ልጄን ሊያታልላት ይችላል፣ ግን እኔ አልፈቅድለትም። ይህንን ከየት ነው መጣሽው ኑር? ልጄ ከዛ ሰውዬ ቶሎ እንድትገላገል አድርጋለሁ። አድናን፣ የሆነ ሰው ያንን ማድረግ አለበት አይመስልህም? ለአሁኑ ያንን የማደርገው ደግሞ እኔ ነኝ። ቆይ እርግጠኛ ነሽ ውጤቱ ልክ ነው? አዎ ልክ ነው። 2 ጊዜ ነው ምርመራ ያደረግኩት። እዛ የሚሰራ የማህፀን ስፔሻሊስት ጓደኛዬ ጋር ሄጃለሁ እና እርጉዝ አይደለሁም። እና ታዲያ ለምንድን ነው እርግዝናው የዘገየብሽ? ታምም ያለው ማለቴ የማህፀን ኢንፌክሽን ነው ብሎ መድኃኒት ሰጥቶኛል። የምር ግን ደህና ነሽ ሲነሙዴ?
ማለቴ እርጉዝ ብትሆኚ ደስ ይልሻል ወይ ብዬ ነው። ምንም አላውቅም ማርዙ። አሊ ደውሎ ነበርና ማታ ለራት ወጣ እንድንልና ለተወሰኑ ቀናት እንድንሸራሽር ይፈልጋል። እና ምን አልሽ? አላውቅም። አሁንስ ምንም አታውቂ? ታውቂ አለሲናም። እሺ እንደምትይ በጣም እርግጠኛ ነኝ። ያን ያክል ያስታውቅብኛል? እንዴት እንደሚያስታውቅብሽ ውዴ። ስለሱ ስታወሪኮ አይንሽ ልክ እንደ ፀሐይ ይበራል። ሴቶች ሳቅና ወሬ ይስማኛል። ስለዚህ ደናነሽ ማለት ነው? አዎ በጣም ደናናት። ጓደኛችን ሁለተኛ ጫጉላ ሽርሽሮ ልታደርግ ነው። አረ ባክሽ። እውነት ነው? ይልቁንስ አሁን ጫጉላ ሽርሽሩን ተወውና እንዴት ነህ? ምን እየተሰማህ ነው? ህመማለህ እንዴ? በጣም ደህና ነኝ። አሁን ምንም ህመም የለኝም። እና በቃ አሁን የሆነ ታረቃችሁ ማለት ነው? በጣም ነው የሚገርመው። እንደኔ ያለ ወንድ ማንንም ቢልል ይችላል ጓዴ። እሺ ነገ ችሎት አለብን። ምን ሊፈጠር? ምንም አይፈጠርም። እንሄድና ሐሳባችን እንደቀየርን ተናግረን ከዛ ሁሉም ነገር ያበቃል። በቃ ግን ስለሱ ከሲነም ጋር አውርታል? አይ ማለቴ በከፊል አውርተናል። ዛሬ ማታ አራት ላይ ምንም ሳላስቀር ሁሉንም ነግራታለሁ። አሁን እኔን ከምታይ የማስታወቂያ ሰሪውን ሄደህ አገኘው። እሺ ጥሩ። በቃ ሰላም በልልኝ። እሺ ጥሩ። ምንድነው? ከያሽም ጋር እንደማይሄድ ነግሮኝ ነበር። በጣም ሞኝ እንደሆንሽ ነግሬሻለሁ ሲና። የምን የስራ ጉዞ ነው የሚሄደው? አንቺ እዚህ ተኝተሽ ሰውየው ከዛ ሴት ጋር ሊዝናና ነው የሄደው። እማዬ መጥፎ ስሜት እየተሰማኝ ነው። ምንም ደህና አይደለሁም። አትዘኝ ውዴ። ይኸውልሽ እኔ ከጎንሽ አለሁ። በዚህ ሰዓት አንቺ የሳ ሰውዬ ፍቅር አያስፈልግሽም። መላ ቤተሰብሽ እዚህ አለልሽ። ምንም አታስቢ፣ ብቸኛ አይደለሽም። እሺ ተይ ውዴ የኔ ልጅ። በቃ አትዘኝ፣ አትዘኝ። አሊ ነው። ምንም ነገር አትንገሪው። ቀጥ ብሎ ወደዚህ ይምጣ። እሺ ቡቺ ና ብላ። መህመት ጃን ይህንን ያዝ። ና ብላ ብላ። አንበሳው በደንብ ብላ። በጣም ተርቧል። በደንብ ቆራርሰው ልጅ። አዎ እንደሱ። አንበሳ አባዬ። መመጃን አባዬ እንኳን ደህና መጣህ አሊ። አመሰግናለሁ አጎቴ ብርሃን። መህመት ጃን የሚሰራቸው ነገሮች አሉት አሊ። ከእኔ ጋር ቢሆን ይሻላል። እሺ በሊዳያ ተናግዘው። መልካም ቀን የኔ ልጅ፣ መልካም ቀን ይሁንልህ። አመሰግናለሁ አጎቴ። መጥፎ ነገር ተፈጥሯል እንዴ አያቴ? አይ ልጄ በጭራሽ ምንም ነገር የለም። አትጨነቅ እሺ። በል እነዚህ እንዳቦዎች ልክ እንደ ቅድሙ ቆራርጥ፣ ሌሎችም ውሾች ይመጣሉ። ሰላም ወይዘሮ ኑር እንዴት ነሽ? ደህና አይደለሁም። ምንም ደህና አይደለንም። አቶ አድናን ሲነም ምንድን ነው? ምን እየተካሄደ እንደሆነ ራሴ እየው። አሁኑኑ መልስልኝ። ስለዚህ ነገር መልስ ስጠኝ አሊ። ሁሉ ነገር ልክ እንደ ቀድሞ ሰላም ይሆናል ብዬ መስመሬን ቢይዝ ተስፋ ሰጠኝና እኔም ከልቤ አመንኩ። በጣም ድንቅ አፍቃሪና አባት ነህ ብዬ ሙሉ በሙሉ አመንኩ። አሁን ላይ የተለወጥክና ጥሩ ሰው የሆንክ መስሎኝ ነበር። ግን አንተ ወደ አንታሊያ የሄድከው ለስራ ሳይሆን ከሄሽም ጋር የፍቅር ጊዜ ለማሳለፍ ነበር። አልገባኝም። ለምንድን ነው ቡለንት እዚህ ፎቶ ውስጥ የሌለው? ስማ፣ የሽም አብረህ እንደማትሆን ነግረኸኝ ነበር። እሺ አምናለሁ፣ ዋሽቼሻለሁ። ግን እንዳትቀኝ ስል ነው ያልነገርኩሽ። ለዛ ነው ያልነገርኩሽ። ይህ ፎቶ የተቀነባበረ ነው። ከየሽም ጋር ብቻዬን አልሆንኩም፣ ከቡለንትና ከሌሎች ደንበኞቻችን ጋር ነው የነበር ነው። እመኝኝ እባክሽ፣ እንደዚህ አትሁኝ ሲነም። እስኪ ንገረኛ ሊ፣ የትኛውን ልመን? ብዙ ውሸቶች ነግረኛል። የትኛውን እውነት እንደሆነ ማሰቡ ራሱ አዙሮኛል። ከዚህ በላይ አንተ መታገስ የምችል አይመስለኝም። እንዴ ምንድን ነው እየተፈጠረ ያለው? ንገረኝ። እኔ በድጋሚ እዚህ ነገር ውስጥ ማለፍ አለብኝ? ይህስ የሚገባኝ ምን ባደርግ ነው? ይህን ያህል ክፉ ሰው ነኝ? ሲነም እባክሽ ተረጋጊ፣ እንዳትታመሚ። አንቺም ውስጥሽም ያለውም ልጅ ትጎዳላችሁ። እባክሽ። ምን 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 ማለት? እርጉዝ አይደለሽ እንዴ?
ኧረ አይደለም ስለምን እየወራህ ነው ያለኸው ግን መህመት ጃን ነው ነገረኝ ልጁን እዚህ ጉዳይ ውስጥ አታስገባው አንቺ እዚህ ውስጥ አልቃት ትግቢ ስማ ሰውዬ አትጩ ቦታ ነው ቆይ አንዴ አሁን በደንብ ነገሩ ገብቶኛል መህመት ጃን ነው አይደል የነገረህ እርጉዝ መስዬ ነበር ስለዚህ ሰሞኑን ስታደርግ የነበረው ጥሩ ነገር በሙሉ በዛ ምክንያት ነው ስለዚህ ከኔ ጋር እርቅ ለማውረድ የፈለክበት ምክንያት እርጉዝ ስለመሰልኩ ብቻ ነው ምን ልልህ እችላለሁ ቆይ ቆይ ምን ልበልህ አሊ ሲና አሁን ምን እንደምልሽ አላውቅም ሲና ምሽ ብቻችንን እናውራ ስማ ከዚህ በላይ እዚህ መቆየት ያለብህ አይመስለኝም እኔም ይመስለኛል አሊ እባክህን ምንም አታደርግም ከዚህ ውጣ እና ዳግመኛ ወደዚህ እንዳትመጣ ለምንሃለሁ በቃ ነገ ሁላችንም ፍርድ ቤት እንገናኛለን ሂድ በቃ ሂድ አሊ ሲና ሂድ ሂድ አሊ የተረከንክ የተረከንክ ነው ወጥቼ አታልቅሽ ሲናም አባክሽን ተረጋጊ የኔ ልጅ እንደውም አልቅሽ አው ዛሬ አልቅሰሽ ይወጣልሽ ይሻላል ምክንያቱም ነገ ሰላም ትሆኛለሽ ስሚ ከዚህ በኋላ አዲስ ሰው አታስቢ ይሄን የተረገመ ሰው የስኮዲያኛው ትገላግዋለሽ ማየ ያማለ ዊንጂ ዊንጂ አይዞሽ አይዞሽ እንዴ ያያየ እንጂ ምን ሆነሃል ዝም በል እባክህ ድጋሚ መጣታለሁ አቶ አሊ ምን እየተካሄደ ነው ምንድነው ከዚህ ውጣ ምን እያደረክ ነው ምን ሆነሃል ውጣ ከዚህ ተዋ ራፋ ትክፋኝ አቶ አሊ ምን ሆነ ነው ምን ይሆንክ ነው ምን ነው ምን ሆንኩኝ ሁኔታ ይልክ አይደለም አይደል ነው ደስ ምን ሆንኩኝ አቶ አሊ ምን ሆነሃል ምንድነው ነገር ምን ሆንኩኝ ይሄ ምን ፎቶ ነው? አንተን ይላከው አይደል? አንተ ነህ ነገር አቀጣጣይ ነህ። ተናገር ተናገር። እነዚህ ሐሰተኛ ፎቶዎች ናቸው። እንዳለው ሸት ናቸው። በሐሰት ለታፋታን ነው? ሐሰተኛ አይደሉም። እውነቱን ተናገር። እውነቱን ተናገር አንተ ጋጦጥ። እውነቱን ትነግረኛለህ? ማን ነው ይሄን ፎቶ ያነሳ? ማን ነው እንደዚህ ያቀነባበረው? ንገረኝ አንተ ሰውዬ። ሰው ይገልሃል እውነቱን ንገረኝ። ይታወቃል ትዳሬን እኮ ነው በጠበጥከው። ስማኔን ማስፈራራታችን እና ምን እንዳደርግ ነው ጻጉር እንዳሻሽል ነው ይፈልከው ወይስ ተንበርከከ ለማስከነ ምን እንዳደርግ ነው ይፈልከው ንገረኝ ልቀቀው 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 ያለ ምንም ምክንያት ነው መጥቶ ያጠቃኝ መክሰስ ፈልጋለሁ ሁላችሁንም እገላችኋለሁ እገላችኋለሁ አንድ ሰው አይቀረኝም እገላችኋለሁ ልቀቁኝ ልቀቁኝ ዝም ብለህ ተራመድ ደናና ሃይደል ጌታዬ እንጠራው ሰላም ሲነም አሊን ላገኘው አልቻልኩ ስለ ስራ ጉዳይ መጠይቀው ነገር ነበርኝ እና መስአብራቹ እንደምትበሉ ነግሮኛል ካጠገብሻለ አይ አሊዚ የለም ታዲያ የት ነው ያለው ጋንም ይሆናልላ ይሄንን እኔ በምን አውቃለሁ ምን ተፈጠረ ያለበትን አንተ ወቀ እኔ በምን አውቃለሁ ይገርማል በጣም አስቸጋሪ ሰው ነው አቶ አሊ አንተ ላይ ብዙ ክሶችና ቅሬታዎች ቀርበውብሃል ያለ ፈቃድ የሰው ቢሮ መግባት መበጥበጥ ጠበቃ ላይ መዛትና ማጥቃት ወዘተ እና ምን የምትለው ነገር አለ ልክ ነው እውነትህን ነው ስለዚህ ምንም አትክድም አዎ ትክክል ነው ያልካቸው ነገሮች በሙሉ አድርጌያለሁ ወንጀል ነው ካልክ ይሁን ግን ልክ ነኝ ባደረኩት ነገር አልጸጸት እንደውም ያኑሻ ከሚገባው በታችን ያደረኩት አንድ ምክር ልምከርህ ከዚህ በላይ ከመለፍለፍ በፊት ጠበቃ አንጥረው ካልሆነ ከባድ ነው በጣም ትጎዳለህ
አቤት ማዬ። ያ ወራዳ አለ ያደረገው ነገር ሰማሽ አይደል? ከዚህ በላይ ምን ሊያደርግ ይችላል? አሁን ደግሞ ምን አደረገ? ስሚኝ። ከዚህ ከወጣ በኋላ ጠበቃው ቢሮ ሄዶ ሲበጠብጥ ነበርና ምን ተፈጠረ መሰለሽ? ፖሊስ ባልሽን አስሮ ወሰደው። ምን? የምን ፖሊስ? ላንቺ በጣም ደስ ብሎኛል። እውነት እድለኛ ነሽ። ፈጣሪ ተመሰገነ ይሁን። ያ ከይሲ በራሶቹ ደቆፈረው ጉድጓድ ገብቷል። ኡፍ! እማዬ፣ አባቴ ምን ሆኖ ነው? ምንም አልሆነም። ፖሊሶች አባትህን ይዘውት ሄደዋል። ምን? አባቴ እስር ቤት ገባ ማለት ነው? አይ፣ እንደዛ ሳይሆን ማለቴ ዛሬ ማታ እዛ ያድራል እና ነገ ጠዋት ላይ ይለቁታል። በቃ ግን አባቴ ምን አድርጎ ነው? የማይሆን ነገር አድርጎ ነው። ስለ እሱ አታስብሽ የኔ ወድ። እማዬ። አቤት መህመት ጃን። አባቴ እርጉዝ እንደሆንሽ እንደሚያስብ ታውቂያለሽ አይደል? ይህን ታሪክ ፈጥረህ ነው? በጣም ጎበዝ ነሽ መህመት ጃን፣ በጣም ጎበዝ ልጅ። ውሸት እንዳትናገር አልነገርንህም? እስኪ ንገረኝ፣ ስንት ጊዜ ነው መጎዳት ያለብን? አውቀህ እያሳበድከን ነው ውዴ። እንዴት በውሸት አባትህን ለማሳመን ትሞክራለህ ልጄ? ጓደኛሽ አርዙን ስታወሪ አሰምቼሽ ነው እና እርጉዝ ነሽ ብዬ አሰብኩ። ሁሌም አብራችሁ እንድትሆኑ ስለምፈልግ ነው። ብዙ ነገር ከእናንተ ጠይቄ ያውቃለሁ እንዴ ማየ? እሺ እሺ እሺ፣ በቃ ልጄ፣ እሺ እሺ፣ በቃ የኔ ልጅ፣ አብራችሁ እንድትሆኑ ስለምፈልግ ነው። ደግሞ አውቃለሁ በዛ ሴትዮ ምክንያት ነው አባቴን ማትወጁ። በእሷ ምክንያት ነው፣ በዛ ሴትዮ ምክንያት ነው። አሁኑን ይሆናል አለቃ፣ ትንሽ ብቻ ታገሰኝ። ፍጠን ማሆ፣ የዚህን ነገር አጠቃቀም አታውቅም እንዴ? በጣም ተሳስተሃል። ብዙ የዓለም ክፍል ላይ በዚህ ሙያ አገልግያለሁ። በደንብ አድርጌ ነው የማውቀው። ኧረ እባክህ፣ እነዛ አገሮች የት ናቸው? ሞስኮ፣ ዩክሬን፣ ጆርጂያ፣ ባቱም፣ ብዙ ሁሉም አገር ከሴቶች ጋር ነው የሄድከው አደል ማሆ? ኧረ እመቤት ተይ እንጂ፣ እንደዛ አይደለም። ይኸውልሽ፣ እኔ ከሥራ ሰው ጋር ነው የሄድኩት። ከአገር አገር እየተዘዋወርን ነበር የምንሠራው። እንደዛ ነው። አረ በጣም ምርጥ ውሸት ነው። እባክህ ማሁ፣ አሁን ይህን ስራ በል። ቆይ ቆይ፣ እየደወለ ነው። ተመልከት ጋሽ መህመት። መመጃ ልጄ፣ እቴ በደንብ እታያቸዋለሁ። ትታየኛለ ልጄ፣ አምሩባል። እስኪ ው ው ሜሞ፣ እንዴት ነህ የኔ አንበሳ? ደህና አይደለሁም እቴ። ስታለቅስ ነበር ሜሞ ጃን። ሜሞ ልጄ፣ መጥፎ ነገር ተፈጥሮ ከሆነ ንገረኝ። አባቴን እስር ቤት ሊያስገቡት ነው። የእናቴ ጠበቃ ላይ ጥቃት አድርሶ ነበር። ምን አልከኝ ሜሞ ጃን? ልጄ ነገ የፍርድ ቤት ቀጠሮ አላቸው። እናትና አባቴ በቃ ሊፈቱ ነው። እህቴ እባክህ የሆነ ነገር አድርግ፣ ያለበለዚያ ግን እስከ መጨረሻ ይለያያሉ። እባክህ አንድ ነገር አድርግ። እስኪ እንደሱ ደርቅ አትቅር፣ የሆነ ነገር አድርግ። ልጁ በጣም አዝኗል። ምን ይሻላል? ሜሞ አትፍራ ልጄ፣ አያትህ ሁሌም አለልህ። ከዓይንህ ለሚወርደው አንድ እንባ ጠብታ እዛ መጥቶ ኢስታንቡልን ያደበላልቃታል። እመጣለሁ የኔ አንበሳ። ማሆ! አቤት አለቃ። በል ተዘጋጅ፣ ወደ ኢስታንቡል እንሄዳለን። እሺ አለቃ። ኦ ልጄ ልጄ፣ እንመጣለን። እሺ በቃ ሰላም ሁኑ ሻያቶች። በል ፈጣሪ ይከተል፣ ፈጣሪ ይከተል። Urfan yama zelden, Urfan yama zelden, gönlüm geçmez güzelden, gönlüm geçmez güzelden. ከተወሰኑ ሰዓታት በፊት ፖሊስ ጣቢያ ወስዶታል። ዛሬ ተረኛ የሆነው አቃቢ ሕግ ያናገረውና ነገ ጠዋት ላይ ፍርድ ቤት ይቀርባል። እስር ሊፈረድበት ይችላል። መጥፎ ነገር የፍቺው ችሎት ነገ ከሰዓት በኋላ ነው። የኔ ደነዝ ልጅ ቆይ፣ አሁን ለጸብ ሰዓቱ ነው? ነገ ፍርድ ቤት ዳኛው ይህ ሰውዬ ገና አልበሰለም፣ አባትም ሆነ ባል መሆን አይችልም ቢል ምን ልንለው? ምን ይባላል? ልክ ነህ፣ ግን አንድ ነገር አድርገውት ነው እንጂ አሊ ዝም ብሎ ያለምንም ምክንያት ጠበቃውን ሊመታው አይችልም።
بيونم مچه بوتي مسنزر اندالبهنا مچه ماقوم اندالبه ماوق قالبه اسو ለማንኛውም አንድ ነገር እናደርጋለን ምን ልናደርግ ነው በመጀመሪያ የህግ ድጋፍ ያስፈልገናል ሁኔታው እንደዛ ነው እርዳታ ያስፈልገናል ሩሽን ታውቃለህ ጥያቄ ተእዛዜ ነው የሚገርምህ ነገር አስቸኳይ ነው ስላልከኝ ወንድሜ ልጅ ጠርቼው ወዲያው መጥቷል ተባረክ እኔ ምለው ያንን ምርጥ ከባብህን አቀመስካቸው እንዴ ወንድሜ ሩሽን ሳስበው ምርጥ ይመስለኛል እጂ ይባረክ አሊ አሁን ወደ ፍርድ ቤት እየሄደ ነው እኛ ምን እንሄድ እንሄድ ሩሽን ይሄ ትንሽ አደጋ አለው ከፈለክ አለመምጣት ትችላለህ ወንድሜ እንደዛማ እንዴት ይሆናል መሐመድ ልጅህ ችግር ውስጥ ሆኖ ታዲያ ስኔ እንዴት ተቀምጬ ተበቃሃለሁ አመሰግናለሁ ይሄን መቼም ማረሳው በሉ እንሄድ ጠበቃ መምጣት በጣም ትልቅ ጣት ሊያሰጥ ይችላል አጥዋል አዎ እሱን በደንብ አውቃለሁ ለነገ የፍች ሂደት ቀጠሮ ያለብን ጭራሽ ደግሞ ይሄን ጨመርክ እኔ ሙያዬ በቤተሰብ ጉዳይ ላይ እንጂ በድብደባ ወንጀል ላይ የሚያተኩር አይደለም ምን ማድረግ እችላለሁ አስር ጠበቆችን መቅጠር አልችልም እንደሱ አትይ ራስህ ለነገሩን ያበላሽህ ለዚህ ስራ ደግሞ መቀጣት አለብህ አንተ ደደብ እባክህ አጥዋል አቃቤ ህግ እየጠበቃችሁ ነው እባክህ እሺ ልቀቀኝ ልቀቀኝ ክቡር አቃቤ ህግ እባክህ የደንበኛዬን የወንጀል ማህደር በደንብ ተመልከተው እና ከዚህ ቀደም እንደዚህ ያለውን አስነዋሪና ጸያፊ ነገር አድርጎ እንደማያውቅ ተረዳ ደንበኛዬ እንደተነገረ አይነት ሰው አይደለም አሁን ያደረገው ነገር ትልቅ ስህተት ነው ግን ቅሬታውን ያቀረበው ሰው ነው ደንበኛዬን በሐሰት ምስል በወንጀል እንዲናደድና ወደ ጸብ እንዲያመራ እናም በዛሽ ቅጽበት በጣም ስለተናደደ ይሄ ወንጀል ተናዶ ነበር በሚል ሐሳቤ ሊታለፍ ይገባል መቤት ማለቴ እንደሱ የሚያደርጉ ሰዎች ሁሉ ቢታለፉ እቺ ሀገር ምን ትሆን ነበር ይቅርታ ጌታዬ እባክህ ነገ ፍቺ ችሎት ይጠብቀኛል በህይወቴ ከባድ ጊዜን እያሳለፍኩ ነው ጥፋቴን አምናለሁ ግን እዚህ ጋር ትዳራለኝ የሚጠብቀኝ ቤተሰብ አለኝ እማዬ ተኛሽ እንዴ ና ልጄ ና ና ና ና ና ና ይብረድ ና ና እዚህ ጋር ይሞቃል ለምንድን ነው ያልተኛኸው መጥፎ ህልም አየህ እንዴ ልጄ በጣም አመሰግናለሁ ወይዘሪት አይኖር ሰውየው ጥሩ ስሜት ላይ መሆኑ ድለኞች ነን ቆይ እንዴ መጣው እስኪ ልጄ አባዬ እንኳን ደህና መጣ ላንተ ደስ ብሎኛል አመሰግናለሁ አባዬ ደህና ነህ አትጠይቀኝ ዳኛው ጥሩ ስሜት ላይ ነበር ሌላ ጊዜ ቢሆን ከርቸሌ ነበር የሚልከኝ እንዴት ነህ አባዬ ሰላም ነህ እማዬ መታለች እዛው እርፋ ናት እሷን ተዋትና አንተ እንዴት ነህ ልጄ ደህና አይደለሁም አባዬ እንደምታይ ሁሉም ነገር በመጥፎ መንገድ እየሄደ ነው ነገ የፍቺ ችሎት አለብኝ አይዞህ ልጄ ሁሉም ሰላም ይሆናል ችግር የለውም አታስብ አንተ ብቻ ለመረጋጋት ሞክር እሺ አሊ አንዳንድ ወረቀቶችን መፈረም አለብህ አብረህና እሺ አባዬ ተመልሼ እመጣለሁ ውጪ ጠብቀኝ ይሄን ነገር ልጨርሰው እሺ ልጄ እኔም የምሰራው ስራ አለብኝ የምን ስራ ነው እሱን አጠይቀኝ አንተ ወደ ቤት ሄድና አረፍት አድርግ በኋላ ላይ እንገናኝና በደንብ እንጫወታለን ስማ ነገ ችሎት አለ ስለዚህ ምንም አይነት ችግር እንዳትፈጥር እሺ እሺ አባዬ ትንሽ ብቻ ጠብቀኝ ልክ ከሱ ፈቃድ ማግኘት ያለብኝ ነው የሚመስለው ሁለንተ ይኸውልህ ከዚህ ሲጨርስ ቶሎ ውሰደው እና የት እንደሄድኩና ምን እንደማደርግ እንዳትነግረው እንደማታውቁ ግን እኮ እኔም ራሱ ምን እንደምታደርግ አላውቅም በጣም ጥሩ ነገር ነው በልቻው እዚህ ድረስ ስላመጣኸኝ አመሰግናለሁ አሁን ገና ነው የወጣሁት የፋይሉን ነገር ምን አደረግ አዎ ወጣሁ አልኩ እኮ እሺ ስራው እንዴት እየሄደልን ማግኘት ያለብንን ሰዎች አገኘኋቸው እሺ በቃ ነገ እደውልልሃለሁ ቻው ደህና እደር ይቅርታ አለቃ እንዲመቸን ትልቅ መኪና ብንከራይ ጥሩ ነበር በምቾት መንቀሳቀስ እንችላለን እንደዚህ አይመችም ስማማው አሁን ከዚህ መኪና ወርጄ ደህና አድርጌ ነው የምቀጠቅጠው ያው ታያለህ ዘርማን ዘርህ እንኳን አይቶት ማያውቀውን ድብደባ ነው የምታየው በቃ አሁንም ደነዝ ነህ እዚህ ጋር ምን እየሰራን ነው በጣም ይቅርታ አለቃ በጣም ስለተጣበብኩኝ ነው መሐመድ
መኪናውን ከብደነዋል ወንድሜ። መንገዱ ባዶ ነው። ቶሎ በል ትንሽ ፈጠን አድርገው ነዳጁን ተጫነው እንጂ። በዚህ ፍጥነት ነው ለመሄድ የምንችለው። መኪናው አቅም የለውም። እኛ እንውረድ እንዴ? የማይመስል ነገር አታውራ ባካ አፈተከው። በእርግጥ መጥፎ ሐሳብ አይደለም። ይውረድ አለቃ። በዛው እኔም ትንሽ ተንፈስላለሁ። አፈኑልኝ አፈኑልኝ እንዳልካ አለቃ። ፈጣሪ አውጣኝ። ስሙ ምን እያደረጋችሁ ነው? በቃ አቁሙ ልጆች አቁሙ። እነዚህ እብዶች ናቸው በፈጣሪ። ሮሻን አሁን ቀደመው። እሺ ወንድሜ ቀበቶውን በደንብ ሰለው። Çeviri ve Altyazı M.K.